በኢትዮጵያ በተለያዩ ጊዜያት በሚያጋጥሙ ተፈጥሮአዊ ና ሰው ሰራሽ ችግሮች ምክንያት የሚከሰት የድርቅ አደጋ በተለያዩ አካባቢዎች ዜጎችን ረሀብ ና ለከፋ ችግር ማጋለጡ ዛሬም ድረስ ለሀገሪቱ ፈተና ሆኖ የቀጠለ ጉዳይ ነው በኦሮሚያ በአማራ በትግራይ በሶማሌ አፋር ና በደቡብ ክልሎች የተስተዋሉትና ዛሬም ድረስ እያጋጠሙ ያሉት መፍትሄም ያልተበጀላቸው የድርቅ አደጋዎችን ለዚህ በአብነት መጥቀስ የሚቻል ሲሆን በተለይ በኦሮሚያ አማራና ትግራይ ክልሎች አደጋው አሁንም ድረስ መቀጠሉ ችግሩን ይበልጥ አሳሳቢ አድርገዋል በርካታ ቁጥር ያላቸው የቀንድ ከብቶች እያለቁባቸው የሚገኙና ሚሊዮኖችም ለችግር የዳረጉ የድርቅ አደጋዎችን መነሻ በማድረግ ሪፖርተራችን ደስ እየለባይ ችግሩን በዘላቂነት ለመፍታት ምን መሰራት አለበት ሲል ጠይቋል ዝርዝሩ እንከታተል የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ጥቅምት ሁለት ቀን 2016 ዓ ም ባወጣው ሪፖርት በኢትዮጵያ ድርቅን ጨምሮ በተለያዩ ተፈጥሯዊና ሰው ሰራሽ አደጋዎች ሳቢያ የተፈናቀሉ ከ4 ሚሊዮን በላይ ዜጎች እንደሚገኙ ገልጿል አሁንም ድረስ በኦሮሚያ በአማራ በትግራይ በአፋርና ሌሎችም አካባቢዎች በተከሰተ ድርቅ ዜጎች ለከፋ ረሃብ የተጋለጡ መሆናቸውንም መረጃዎች ይጠቁማሉ እንደ አለም የምግብ ፕሮግራምና የአሜሪካ የልማት ተራዶ ድርጅት ዩስሳይድ ያሉ ተቋማት ከዚህ ቀደም የእርዳታ ላልተፈለገ ዓላማ ውሏል በሚል ድጋፋቸውን ማቆማቸው ደግሞ ችግሩን በእንቅርት ላይ ጆሮ ደግፍ ማድረጉ ነው የሚጠቀሰው በኦሮሚያ ክልል ቦረና ዞን ለሶስት ተከታታይ ዓመታት ዝናብ ባለመዝነቡ ምክንያት ተከስቶ በነበረውና አሁንም ድረስ መቀጠሉ በሚነገርለት ድርቅ ህፃናትን ጨምሮ በመቶ ሺዎች የሚቆጠሩ ዜጎች ለረሃብና ለከፋ ችግር ተጋልጠው እንደሚገኙም መረጃዎች ይጠቁማሉ በርካታ ነዋሪዎቹ አርብቶ አደር በሆኑበት ቦረና ዞን በድርቁ ሳቢያ በሚሊዮኖች የሚቆጠሩ የቀንድ ከብቶች የሞቱበት መሆኑ ችግሩን የከፋ ማድረጉ ሲነገር ድርቁ ይህንን ሁሉ አደጋ እንዲያደርስ ያደረገው የአካባቢው ህብረተሰብ የአደጋ መቋቋም አቅም ዝቅተኛ መሆንና ሌሎች አስተዳደራዊ ክፍተቶች መሆናቸውም ተገልጿል በተለይ የአደጋ ስጋት አመራር ላይ አደጋን ቀድሞ መከላከል እንዲሁም በአደጋ ወቅትና በድር አደጋ ወቅት ምላሽ መስጠት ላይ አሰራሩ ደካማና የተንዛዛ መሆኑ በዋነኛ ምክንያትነት መጠቀሱን ይህንኑ በሚመለከት በአምቦ ዩኒቨርሲቲ የተደረገ ጥናት አመላክቷል አዲስ ነገርም ከጥናቱ አስተባባሪ ጋር በነበረው ቆይታ ይህንን ሰምቷል እንዲ አደጋ አንድ ቀበሌ ላይ ከተከሰተ ቀበሌ ወረዳ ሪፖርት ያደረጋል ወረዳ ለዞን ሰ ለሪጂን ሪጂን ለፌደራል እንደዚያ ነው ዜን ወረዳው ራሱ ዲክሌር ማድረግ አይችልም ስለዚህ መልቲ ቬሪፊኬሽን ሌቭል ስላለው አንዱ እሱ ነው ዲሊያንስ አለ ሁለተኛ ህብረተሰቡ በራሱ በሆነው መንገድ እንደዚ አይነቶችን ፕሪዲክት ፎርካስት የማድረግ እሳቤ አለው ሶ በአሁኑ ጊዜ ከዲአርም ባለሙያዎች የሚሰጠውና ና ከሎካል የሚቀመጠው ያ ፕሪዲክት ራሱ ዳይቨርጀንሲ አለው የመለያየት አለው ይሄ ይሄ ተጨምሮ ተጋላጭነቱን በጣም ኤግዛጅሬት ያደርጋል ያሳድጋል ማለት ነው በአርብቶ አደርነት የሚተዳደር ማህበረሰብ መሰላደጋን በመቋቋም በኩል ከሌሎች የማህበረሰብ ክፍሎች አንጻር የተሻለ መሆኑ በጥናቱ ቢመላከትም ሙሉ በሙሉ በሚባል ደረጃ አብዛኛው ነዋሪው አርብቶ አደር የሆነ የቦሮና ዞን ግን ደካማ ምላሽ እንደነበረው መመላከቱን የሚያነሱት አስተባባሪው ለዚህም የገበያ ግንኙነቱ ዝቅተኛ መሆን እንደ ምክንያትነት መቀመጡን ያነሳሉ እንደዚህ አይነት ድርቅ አደጋ ሲመጣ ከብቱን ወደ ገባ አውጥቶ ወደ ብር ቀይሮ ቢሮን አስቀምጦ አደጋው ሲያልፍ ደግሞ መልሶ መግዛት የሚችልበት ሲስተም እንዳይኖር ያደረገው ማርኬት ኢንትግሬሽኑ በጣም ዊክ ነው ሎካልም ኢንተርናሽናል ማርኬት ኢንትግሬሽኑ በጣም ደካማ በመሆኑ ያለው ሪሶርስ ወደ ብር ወደ ሊኩድ አሴት ቀይሮ ከማስቀመጥ እንደዚህ አይነት አደጋዎች ሲመጡ እንዳሉ ያለው ካፒታል ሎስ ማለት ነው የቦረና ዞንን ጨምሮ በተለያዩ አካባቢዎች በተለይም ከቅርብ ጊዜ ወዲህ በተደጋጋሚ የሚከሰተውን ድርቅ በተመለከተ በዋናነት ችግሩ ምንድን ነው መፍትሄ ውስጥ ስንል በአዲስ አበባ ዩኒቨርሲቲ የአካባቢ ጥበቃና የግብርና ልማት ባለሙያ ከሆኑት ፕሮፌሰር በላይ ሰማኒ ጋር ቆይታ አድርገን ነበር ባለሙያው እንደነገሩን በኢንዱስትሪ የበለጸጉ ሀገራት የሚለቁት የሙቀት አማቂ ጋዝ ባላደጉ ሀገራት ላይ ከሚኖረው ጫና በተጨማሪ በኢትዮጵያ ከፍተኛውን ህዝብ ቁጥር መጨመር ለአየር ንብረት ምህዳሩ ስጋት ሆኗል ብለዋል በኢትዮጵያ የህዝብ ቁጥር ከተፈጥሮ ሀብት አጠቃቀም ጋር ያለው ቁርኝት ሊታይ ይገባል የሚሉት ባለሙያው ከህዝብ ቁጥር መጨመር ጋር የሚመጣው የምግብ የመጠለያና የእርሻ መሬት ፍላጎት አሳሳቢ ደረጃ ላይ ደርሷል ባይ ናቸው በተጨማሪም የወጡ ፖሊሲዎች ተግባራዊ አለመደረግና አዳዲስና ከጊዜ ጋር ተራማጅ የሆኑ አሰራሮችን አለመዘርጋትም ሌላኛው በኢትዮጵያ አየር ንብረት ለውጥ ጋር ተያይዞ ለሚከሰቱ ችግሮች መባባስ ምክንያት ነው ይላሉ የዋናው ምክንያት ያለን ፖሊሲ ነው ፖሊሲዎች ብዙዎች ፖሊሲዎቻችን መሬት ላይ የማይወርዱ በተለይም የተፈጥሮ ሀብትን ለመጠበቅ የማይጋብዙና ታች ድረስ ወርደው በተለይ እነዚህ አይነት የአካባቢ ስርአተ መዳሩን ሊጠብቁ የሚያስችሉትን የተፈጥሮ ሀብቶች በግድ መጠበቅ ያለባቸውን ለህዝቡና ለኮሚኒቲው መሰጠቱ በጣም ችግር ነው ለምሳሌ እንደ ምሳሌ ላውራ የጣናን ብትወስደው ለጣና መተንፈሻው ህይወቱ ፎገራ ያለ ዌትላንድ ነው ያ ግን ምንድን ነው አሁን ፖሊሲ ያንን እያጠነፈፉ ለወጣቶች ለእርሻ መሬት መስጠት አየው ስለዚህ እንቦጭ የመጣው አንዱ ዋናው ትልቁ ምክንያት የዛ የወትላንድ አለመኖር ነው ባለሙያ አክለውም አሁን ላይ እንደ ሀገር በተለያዩ አካባቢዎች የሚከሰቱ ግጭቶች ካልቆሙ የብዛ ህይወት ውድመት የድርቅና ጎርፍ ተጋላጭነት ችግሩ ከዚህም በላይ የከፋ ሊሆን እንደሚችል ተናግረዋል በመጨረሻ መፍትሄ ይላሉ ፕሮፌሰር በላይ ሰማኒ እንደ ሀገር ካለንበት ችግር ለመውጣት በተናጠል ሳይሆን ምሁራን የፖሊሲ አውጪዎች እንዲሁም የተለያዩ ባለድርሻ አካላት አገር በቀል እውቀቶችን ከዘመናዊ እሳቢዎች ጋር በማስተሳሰር መስራት ይገባል ብለዋል እኛ ገር ሁኔታ ሁሉም የራሱን የሆነ ኢምፓር የራሱን ይዞ ነው የሚሰራ ስለዚህ አሁን የአየር ንብረት ለውጥ አዳፕቴሽንን በምትወስድበት ጊዜ ና የአደጋ ስራ የሚሰራቸውን አብዛኞቹን ሰባአምስት በመቶ አንድ አይነት ናቸው በተለይ ለኢትዮጵያ የመሬት መንቀጥቀጥ የለብንም ከሰላምና መረጋጋት ውጭ ያሉት አደጋ የምንላቸው ጎርፍ ምንድን ነው ድርቅ የመሬት መንሸታት ምናምን የምትላቸው እነዚህ ነገሮች ከአየር ንብረት ለውጥ ጋር የሚመጡ ናቸው እና የነዚህ ስለ አንድ አይነት ነገር ግን በተለያየ መዝሙር የምንዘምር በተለያየ መርከብ ላይ የተሳፈርን ሰዎች የግድ አንድ ላይ ሆነን መወያየት እና መስማማት እና አቅደን መስራት ያስፈልጋል የአሜሪካው ፕሬዚዳንት ጆ ባይደን ከአገዋ ከታገዱ ሀገራት መካከል የሞሪታንያን የቀረጥ ነፃ ንግድ ተጠቃሚነት እገዳ ሲያነሱ በዚህ የእገዳ መነሳት ዝርዝር ውስጥ ኢትዮጵያ ሳትካተት ቀርታለች ሌሎች ተጨማሪ አራት የአፍሪካ ሀገራት ላይም እገዳ መጣሉን እና እነዚህም ጋቦን ኒጀር እና ማዕከላዊ አፍሪካ በመፈንቅለ መንግስት ሰበብ እንዲሁም ደግሞ ጋንዳ የተመሳሳይ ፆታ ግንኙነትን በህግ ከልክለሻል በሚል ከአገዋ መታገዷ ታውቋል በ 12 ክፍል ብሔራዊ ፈተና በተፈጥሮ ሆነ በማህበራዊ ሳይንስ መስኮች ከፍተኛ ውጤት ያስመዘገቡ አንድ ሺ ተማሪዎች የመጀመሪያ የዩኒቨርሲቲና የትምህርት መስክ ምርጫቸው እንደሚከበርላቸው የትምህርት ሚኒስቴር አስተዋቋል በወሊድ ላይ ያሉና ተማሪዎችም በተመደቡበት ዩኒቨርሲቲ ለመቀጠል የሚቸገሩ ከሆነ ትክክለኛ ለውጥና ድጋፍ ይደረግላቸዋል የተባለ ሲሆን የጤና ችግር ያለባቸው ተማሪዎችም በትክክለኛ ማስረጃና የድጋፍ ደብዳቤ ሊስተናገዱ እንደሚችሉም አመልክቷል የፐብሊክ ሰርቪስ ትራንስፖርት አገልግሎት ከኢትዮጵያ ባሻገር በሱዳን ጅቡቲ ና ኬንያ የትራንስፖርት አገልግሎት መስጠት ሊጀምር መሆኑን አስታውቋል በሀገራቱ የሚጀመረውን የትራንስፖርት አገልግሎት ተግባራዊ ለማድረግ ከሀገራቱ መንግስታት ጋር መግባባት መቻሉ የተገለጸ ሲሆን አገልግሎቱ ተግባራዊ ሲደረግም በሀገራቱ መካከል ኢኮኖሚያዊ ና ማህበራዊ እንቅስቃሴዎች ይጎለብታሉ ተብሏል አገልግሎቱ ይህንን ያለው ሀገር አቋራጭ ለሆነ የትራንስፖርት አገልግሎት ተጠቃሚዎች በዲጂታል መንገድ ትኬትን መቁረጥ የሚያስችል ኢትኬቲንግ መተግበሪያን ይፋ ሲያደርግ ነው ተመልካቾቻችን ወደ ባህር ማዶ መረጃዎች ከማለፋችን በፊት አንድ ተጨማሪ ጉዳይ እንገራችሁ ሳፋሪኮም ኢትዮጵያ በትግራይ ክልል በቀጣይ ሳምንታት ውስጥ የኔትወርክና ና የመሰረተ ልማት ዝርጋታ ላስጀምር ነው ብሏል የኩባንያው የስራ ኃላፊዎች ከትግራይ ጊዜው አስተዳደር ጋር በመቀሌ በዚሁ ዙሪያ መምከራቸውን ያሳወቀው ኩባንያው በተመሳሳይ ድሬዳዋ ሀረር ጅግጅጋ ና ቶጎ ጫሌ ከተሞችን ጎብኝተው በአገልግሎቶች ቀጣይ እቅዶችና የልማት ስራዎች ላይ መክረዋል ብለዋል።